هاي اندي ناتشو اني سارة حسن بالالو يهدمو اندكيسي يميل پروگراماتشنا زايد ستنگ بجتن گدي 100 دولار نات يچي 100 دولار دمو مجمرا كمتقامي بفيت ودا بانك نيد كزا بانك نيد علن انمنزرو علن كزا بوحالا من ياهل اندم يستقمن ابرن نكتاتلالن በመጀመሪያ ፕሮግራሜ 100 ዶላር ምን ያህል ጊዜና በምን አይነት መልኩ ዶላር እንደምጨርስ አሳያቸዋለሁ። በቅድሚያ ባንክ ሄጂ ዶላር መመንዘር ስላለብኝ ራይት ጠርቼ ወደ አቅራቢያ ወዳለ ባንክ አመራለሁ። ያው ህጋዊ ነገር ነው ማበረታታ። አሁን የምገኘው በመስቀል አደባባይ ነው። ምን ያህል እንግዲህ እንደማወጣ አንድ ላይ ምን ከታተለው ይሆናል። ትንሽ ሞዴን ርቦታል። ትንሽ ያጓራ ነው። ሶ ስለዚህ እንግዲህ ግን ከጀርባይ እንደምታዩት ብዙ አማራጮች ነው ያሉት። ስለዚህ ነሱ ጋር ሄጄ ሞዴን ያዘዘውን ለመመገብ ነው የመጣው። መስቀል አደባባይ በደም ከታደሰና ከተሰራ በኋላ ለከተማችን ተጨማሪ ውበትን ፈጥሯል። ሩቅ መሄድ አስፈልግም እግሬም እዚህ ጋር ነው ያረፈ። ስለዚህ እንግዲህ ያው ሰላም ሰላም እንዴት ነሽ ሰላም ነው አለን አለን ገና ከገባው ነው የመጣሁት እንጂ ዲኮሩ በጣም ወድጃለሁ ቢራቢሮ ነው መሰለኝ ሳበኝ ኦኬ እንዳጋጣሚ ሆኖ ከተሰራው ታቱ ጋር የሚመሳሰል ሬስቶራንት ነው የገባሁት ቢራቢሮ ያለበት ኤፍታ ሬስቶራንት ፋስት ፉድ የተለያዩ ምግቦችን ያቀርባል እኔ ሳራ እባላለሁ ማን ልበል እሺ ሄሊ እባላለሁ ሄሊ እሺ እንግዲህ ሄሊ ምን አለ የሚበላ በርገር አለ ፒዛ አለ ሻወርማ አለ ክለብ ሳንድዊች እስቲ ምን አይነት በርገር ነው ያለው ወይ በርገር ቺዝ በርገር ቢፍ በርገር ስፔሻል ስፔሻል አለ ኦኬ ኦኬ ስለዚህ ስፔሻሉ ልዘዘው እንደምታዩት ሄሊ ቆንጆ በርገር እየሰራችልኝ ነው እስከበላው ጋጉቻለሁ የምር ደሞ ፍጥነቷ በዛ ላይ እያወራች ስለነበረ ረሃቤን ሁሉ ረስቼው ነበረ ደስ ትላለች ቶሎ ስትግባባለች ደስ ባልሽታ በጣም ደስ ይላል በጣም ረሃቡም ነው መሰለኝ በዚህ በስማ አዝጃለሁ ከተማውን ያስተውት ንግሬ ምንን ካዘስኩ በኋላ ቢያንቅ ይችላል ዳው ቢባድ ቢያንቅ ይችላል ገራችን ደርሷል ታሮማ መሰግነው መልካም አት ይሄው እንግዲህ እንደምታዩት ስፔሻል በርገሬ ደርሷል እንዴት ነው ስታዩት አልጓጓችሁ ብሉኝ ብሉኝ ይላል አይደል ዋው انا لا مالت انكون አልቻልኩኝ እኔ ጣፍጦኛል መጣችሁ እንድቀምሱ ተበረታታለሁ ወንጆ ነው አሪፍ ነው አማስታገሳ ነው እንግዲህ ሄሊጊ በጣም ነው ማመሰግነው ረሃቤነት አስተካክሰሽልኛል እንግዲህ አሁን ደሞ ሂሳብ ስንት ነው መቼስ እንግዲህ እንደናቴ ቤዝም ቢዩ አልወጣም አይደለ ስለዚህ ሂሳብ ስንት ነው? እሺ አጠቃላይ ሂሳብ 470 ነው። ከሌለኝስ ግን እንደው እንደው ከሌለ የለህም ነው ነው? እሺ አረባ መሰግና። እሺ ሃው መሰግናለሁ። ቴንክ ዩ ማ። እሺ እሺ። በልቻለሁ ጠግቤያለሁ አሁን ደግሞ ወደዛ ምን የሚጠራኝ ነገር አለ? ቡና አብዛኛውን ሰው ነቃ እንደሚያደርግ ገምታለሁ። እኔም ቀኔን ለማፍካት ምጁ ቡና መርጫለሁ። ምን እንደው የሚጠራሽ ካላችሁኝ ቡና ነው። ሰላም እንዴት ናችሁ? አለን አለን። እሺ ቡና ፈልጌ ነበረ። አንድ ጥቁር ቡና ያለ ስኳር ትሰጡኛላችሁ? እስከዛ ድረስ እዚህ ኦ ወንበሩ ደግሞ በጣም ሚክ ነው። አሪ ኦ ሰቪቱ ይከብዳል። ስለዚህ እዚች ጋር አረፍ ልበልና ቡናዬን እስክትሰሩ ልጠብቅ። አመሰግናለሁ መስተንግዳቸው ዋው በጣም ደስ ይላል ቆንጆ አየር እየተቀበሉ ቡና መጠጣት ግን እንዴት ደስ ይላል አዎ ቡና ይደርሷል ንፋሱ አስቸገረኝ በቃ እቺም ጸጉር ሆና ማለት ነው የምትውለበለበው እቺም ጸጉር ሆና ኡ ንፋሱ
ፊልም ያሰራል እዚህ ጋር የህንድ ፊልም ነው እንደዚህ ያላችሁ እንግዲህ ቺርስ ብያለሁ ብርጭቆ ሶ ኪዩት ያሪፍ ቡና ነው በጣም ነው የማመሰግነው ወንድማማቾች ናችሁ ደስ ይላል ደስ ይላል እንጃ እኔ ለእናንተ ይሰማችሁ አይሰማችሁ አላውቅም ነገር ግን ለእኔ የሆነ የሙዚቃ እንትኖች እየተሰማኝ ነው ከበስተጀርባዬ እንጃ ኮንሰርት አለ አዎ ስለዚህ ከበስተጀርባ ኮንሰርት አለ ስለዚህ ቡናዬን እየጠጣሁ ኮንሰርቱን እታደማለሁ ብዬ አስቤያለሁ ስለዚህ ከዛ በፊት ግን ሂሳቤ ስንት ነው የቤተሰብ ዋጋ ነው አሪፍ ነው 30 ብር ነው በጣም ነው የማመሰግነው በቃ ሌላ ቀጥልና ልሂድ አረ ቀልዴን ነው እሺ አመሰግናለሁ ያው በ30 ብር አሪፍ ቡና ዘፈን እየተሰማኝ ነው በስመአብ ይኸው የድምፁን ምንጭ አግኝቻለሁ የትኛው ነው ስል የነበረ ነው ይመስለኛል ወደዛ አካባቢ ነው ኮንሰርቱ ዝናብ ሊዘንብ ስለነበረ ነፋስ በስመአብ እቃቸውን እየሰበሰቡ ነው እኔም ዝናቡን ለማምለጥ እየሞከርኩ ነው እንግዲህ ነፋሱን በጣም ኃይለኛ ነው ዝናቡን ሊመጣ ነው መሰለኝ ምክንያቱም ነፋሱን እቃቸውን እንትን እያስቸገራቸው ነው እንትን ለማለት እኔ ግን እዚህ ይጠለላለሁ ያው $100 አላለቀም የቀረውም በሌላ ክፍል ደግሞ ሌላ ቦታ በመገኘት ምን እንደማደርግበት አሳያቸዋለሁ እስካሁን ድረስ ጠብቄያለሁ ግን እንደምታዩት እያባራ አይደለም ስለዚህ ፕሮግራሙን በዚህ እንቋጫዋለን በቀጣይ ሳምንት እንግዲህ በሌላ ፕሮግራም እስክንገናኝ ድረስ ቻው በሉ በቃ ባይ ባይ